እንግዲህ ሽማግሌ ሆኖ ከወደዛም ከወደዚህም ችግሩን ሰምቶ ነው አይደለም የሚለውን እሱ እንደተጠበቀ ሆኖ የህጋዊ ቤተክርስቲያን ያለችው ለመንግስት ስትሰጠው መንግስት ይህንን ነገር አስከብር ስትለው ህግ ሳያስከብር እንዴት ነው ሽማግሌ የምትለው? ኢትዮጵያ እየቆመች ያለችው በኢትዮጵያ ኦርቶዶክስ ተዋህዶ ነው ያልኩትን ቀደምና ብዙ ገቢዎች አሉ ከውጭ ድረስ እየመጡ እንግዲህ የሚመለከቱ ብዙ ቱሪስቶች አሉ እና እነዛ ቱሪስቶች አብዛኛው የሚጎበኙት አብያተ ክርስቲያናት ገዳማት ነው እና ዛሬ ፓትርያርክ ካልሆንኩ ብሎ የሚታገሉት ሰው የሲኖዶሱ ዋና ጸሐፊ ነበሩ ብፁዕ አቡነ ሳዊሮስ በነበሩበት ሰዓት ማለት ነው ዛሬ በዓለማዊ ስማቸው ለመጥራት እንገደድ ይሆናል ምክንያቱም የቅዱስ ሲኖዶስ ስራ ስለሆነ ዛሬ ድሮ ግን የቅዱስ ሲኖዶስ ዋና ጸሐፊ ነበሩ ዛሬ ለማስፋፋት ወይም ለማስፈር ወይም ደግሞ ቅዶችን ለመነርፈን እየተንቀሳቀስን አይደለም ያለ ነው እና ይህንን በመንግስት ደረጃ መንግስት ሳይረዳለ ሲቀር ደግሞ እንደ አንድ ግለሰብ የሚሰማ በጣም አስቸጋሪ ነው ክርስትና በሰሜኑ በኩል ከገባ ኦሮሞዎቹ ከዛን ስተው ወደዚህ ይዘውት መጥተው ነው አሁን ኦሮሚያ ላይ ክርስትና ያለው? አይደለም፣ አባቶቻችን እያሰፉት ወደዚህ ስለመጡ ነው አይደል? ስለዚህ አሁን እነዚህ ያሰፉት አባቶች እውነት ክርስትና ኦሮሚያ ውስጥ አይማር ብለው የሚያስቡ ይሆን? ኧረ እኔ ራሴ እንደ አንድ እምነት አማኝ ልንገርሽ፣ እኔ ሰብ እኔ ራሴ እንደ አንድ አማኝ በሃይማኖቴ በኩል አይደለም ቀርቶ ኦሮምኛ የዓለም ቋንቋ ተከስቶልኝ ምን አለ ክርስትና ለዓለም በተለያየ ቋንቋ ባስተምር ከመንግስት ይልቅ ቤተክርስቲያን ናት እነዛን ሰዎች እየጠራች ያለችው። ይቅርታ እናደርግላችኋለን፣ በሩ ክፍት ነው እያለች ነው። መንግስት ደግሞ እየለያያቸው ነው። እንዴት በዛኛው እንዴት በዚህኛው? ወይ ስርዓቷን አላወቅም በትክክል አላስከበርም፣ ወይ በዚህኛው አላደረገም። መጀመሪያ ማስቀድሞ የታቀደ ነገር እንዳለ ነው የሚያሳየው። ከነገራችን ላይ በአንደኛው ምን አለ፣ በ2015 ሃይማኖቶች ሲበጠበጡ ማየት ነው የምፈልገው አለ። መጣና አንደኛው በእመቤታችን ላይ ጣዖት ብሎ ሊበጠብጥ ሞከረ። ቤተክርስቲያን አንድ ላይ ሲነሱበት ትንሽ ቆይቶ ደግሞ በሐሰተኛ ትንቢት አለቱ ሲፈረከስ አየዋለ። አንድ ጉዳይ ተነሳ። መጀመሪያ ላይ ሲናገር ችግሩ እንደተፈጠረ እኛ በሽምግልና ለማደራደር ሰው ልከን ነበራል። ቆየት ብሎ ደግሞ እጃችን አናስገባም። በትግራይ ያሉ ጳጳሳት ከኢትዮጵያ ኦርቶዶክስ ቤተክርስቲያን እንለያለን፣ ልንለይ እንችል፣ ሀገር ሊመሰረት መንግስት ሀገር ልንመሰረት ነው እያሉ ሳ አትለይም እንላችኋለን። ያኮ ሀገር የመሰረት ጉዳይ ነበር። ታስታውሽ ከሆነ ፖለቲካው ሀገር የመሰረት ነው አለ። ሀገር የመሰረት ጉዳይ ሲሆን ደግሞ እነዛ ሃይማኖታቸው እንዳይበተን የሆነ ነገር ማድረግ አለ። እነዛ ሰዎች ግን ደፍረው አልተለዩም። ደፍረው ፓትርያርክ አልሾሙም። ደፍረው ኤጲስቆጶስ አልሾሙም። እኩልነት መንግስት ሰብካለሁ ቢል አይችልም። አንዱን የእንጀራ እናት አንዱን የእንጀራ ልጅ አንዱን ልጅ አድርጎ እንጀራ እናት የሚሄድ ከሆነ አስቸጋሪ ነው የሚሆኑ። ስለዚህ መንግስትም እንደ መንግስት የራሱን ሀሳብ ይወጣላለሁኝ። መንግስት ነው እንደ መንግስት የሁሉም ነው የሁሉም በቃ። ቆያችሁ። ይህ ስለ ቤተክርስቲያን ዝማንልም የተሰኘው መርሃ ግብራችን ነው። እንግዲህ በዛሬ መርሃ ግብራችን ላይ መንግስት በቤተክርስቲያን ወቅታዊ ጉዳይ ላይ የሰጠውን ሀሳብ እናነሳለን። እንዲሁም ደግሞ ቅዱስ ሲኖዶሱ መግለጫ ሰጥቷል። ስለዚህ መግለጫ የምናነሳ ነው የሚሆነው። ይህንንም ሀሳብ ለማስፋት እኔ ሰብለ በቀለና መምህር ሞገሱን ያለው እዚህ ስቱዲዮ ውስጥ ተገኝተናል። ከኛ ጋር ጥሩ ቆይታ እንደሚኖራችሁ እምነታችን ነው። በቅድሚያ ግን ወደ ሀሳቦቻችን ከማለፋችን በፊት ሞገ እንግዲህ መንግስት በወቅታዊ ጉዳይ ላይ በተለይ ደግሞ በቤተክርስቲያናችን እየተነሳ ባለው ወቅታዊ ጉዳይ ላይ ሀሳብ መስጠቱ በተለያዩ ሚዲያዎች እየተሰራጨ ነው የሚገኘው። ከዛ ውጭ ደግሞ ቅዱስ ሲኖዶስም ደግሞ መግለጫ ሰጥቷል። ስለዚህ መግለጫ እናነሳለን። እንዲሁም ደግሞ አሁን ላይ ያለው ነገር እጅግ ልብ የሚሰብር ነው። በተለይ ምዕመናንን እጅግ ያሳዘነ ተግባር ነው እየተደረገ የሚገኘው እና ስለነዚህ ሀሳቦች እስኪናንሳ መልካም ሰብልኝ። መንግስትም እንግዲህ ዝም አለ ብለን ነበረ። እስካሁን ድረስ በዝምታው አልጸናበትም፣ መልስ ሰጥቷል።
በመልሱም አረካንም መርካት ብቻ አይደለም በጣም የሚያሳዝን መልስ ነው የሰጠው እኛ የተበቀነው መልስ ሌላ ቤተክርስቲያን የተበቀችው መልስ ሌላ መንግስት ያዘጋጀው ሌላ ብዙዋን አባቶች በዚህ ሳምንት አይተሽ ከሆነ ሰብሊ ሲያወሩ መንግስት እጁ ይኖርበታል መንግስት እጁ አለበት ያሉ የተናገሩ ነበር ያን በተግባር ያሳየ መግለጫ ነው የሰጠው መንግስት ያንን በተግባር በትክክል ያሳየ መግለጫ የቤተክርስቲያን ቀኖና ህግዋን ስርዓቷን የጣሰ መግለጫ ነው የሰጠው አንድ መንግስት ነው ብሎ ከመያስተዳድር አካል ላይ ሊጠበቅ የማይችል መግለጫ ነው የተሰጠው ለዛውም ደግሞ በቤተክርስቲያን በታላቋ በተዋህዶ ላይ የተሰጠው መግለጫ በጣም የሚያሳዝን ነው ሰምተሽ ከሆነ አንድ መግለጫዎች ላይ ዘነር በዝርዝር ካስቀመጣቸው መካከል ከንጉሰ ነገስ ከነገስታቱ ጀምሮ እስካሁን ያለውን የቤተክርስቲያን ተዋረድ ያነሳ ያነሳቱ ብልጽግና እንደ ቤተክርስቲያን እሱን እንደደገፈው ማንንም የደገፈ የለም ይያለ ሲያወራ ነበር ቤተክርስቲያን ደግፉኝ ይቀፉኝ አንሱኝ ጣሉኝ የምትላለች መብቷን ካልነኩባት ድጋፍ የምትሻ ድጋፍ የምትፈልግ ብቻ ማደለችም እሷ ሀገር ያቆመች ናት ሀገር ናት ቤተክርስቲያን ብልጽግና ሳይኖር ለሺህ አመታት ለ3000 አመታት ሀገሯን ጠብቃ ያስረከበች ቤተክርስቲያን ናት ዛሬ ተናንት ብልጽግና ኢሃዲግ ብለው ሳይመጡ ፊደል ጽፋ ፊደል ቀርጻ ካሜራውን ካሜራ ራሳቸው እንዲቆጡ ያደረገች ናት ቤተክርስቲያን እቀፉኝ ደግፉኝ የምትላለች ወደድኩኝ አንሶኝ የምትላለች እነሱ መተው ዛሬ ፍትህ ሲያጓድሉ ሰብል እንግዲህ ስሜታዊ እንዳልሆን እንጂ በጣም ያናደኝ ነገር ፍትህ ዛሬ መተው እነሱ ፍትህን በትክክል ሲያጓድሉ ስታይ ቤተክርስቲያን ግን ከሻ አመታት ቀድማ ፍትሐ ነገስት ጽፋ በፍትሐ ነገስት መሰረት ፍትህ መስጠት ያስተማረች ናት ቤተክርስቲያን አዲስ አይደለችም ምትማር አይደለችምና እነት ነው መግለጫ ሰጥቷል መግለጫው ግን የሚያሳዝን ነው ደስ የማይመጭ ነው ሐሳቦች አሉና እጅግ በጣም የሚያሳዝን ነው ለሁላችንም እንግዲህ በተለይ ደግሞ ለኦርቶዶክስ እምነት ተከታዮች እጅግ የሚያሳዝን ነው ይያስባሉና አንደኛው ተግባሩን እንደቀላል ማየቱ እጅግ በጣም የሚያሳዝን ነገር ነው ቀላል ነው ከዛው እጅ ደግሞ ለማንም አንወግንም ብሎ ራሱን ገለልተኛ አድርጓል በርግጥ መንግስት በሃይማኖት ላይ ጣልቃ አይገባ መንግስቱም እንደሚያዘ ነገር ግን ይሄ ጣልቃ ለመግባት ሳይሆን ሌላው ጋር ጥሩ አይነት ስሜት እንዳይፈጠር የሚያደርግ ጣልቃ ገብነቱ እንዳለ በደንብ የሚያሳይ ንግግር ነው ያስባሉና ከዛው እጅ ሁለቱም አንድ ናቸው ብሎ ይሄጋዊ ኤጲስቆጶሳትን ከ ዚኛው ከመደበኛ ወይም ደግሞ ትክክለኛ ከመንላቸው አባቶች ጋር አንድ ላይ ማመሳጠሩ እጅግ ልብ ይነካል ብዬ የማስበውና ከአንድ መንግስት የማይጠበቅ ስራ ላይ ሰራው ብለዋል ብፁዕ አቡነ ሄኖክምና እንደ ሰው ስታስበው እንደ ምእመን ሆነ ስታስበው እንደ አንድ ሀገር መሪ ሆነ ስታስበው ወደ እርቅ ለማምጣት መፍትሄ ለማምጣት ነገሮችን ማሳየት ስትችል ግን ደግሞ የበለጠ ወደ ጸብ የሚወስድ ወደ ጥሩ ነገር ወደ ማይፈጠር ሁኔታ ውስጥ ለመሆን ማሰር ማለት እጅግ በጣም ይከብድ ነገር ነው ያስባል። በጣም አንቺ እንደነሳሽው ጣልቃ ገባን ብሏል። በእውነት ለመናገር በአንቀጽ 11 ላይ በሕገ መንግስታችን እንዳስቀመጡት መንግስት በሃይማኖቶች ጣልቃ ይገባም ይላል። ዝርዝር ጉዳዮች አሉት እዛው የራሳቸው ወረድ ብሎ ቢያነቡት ጣልቃ የሚገባባቸው ጣልቃ የማይገባባቸው ምክንያቶች አሉ። ጣልቃ የማይገባበት ምክንያት ይሄን አመልኩ ይሄን ተው ይሄ ትክክለኛ ሃይማኖት ነው ይሄ ትክክለ አይደለም ይሄ መንግስት ሃይማኖት ነው ይሄ መንግስት ሃይማኖት አይደለም ማለት ብቻ ነው የማይችለው እንጂ ሀገርን ለማፍረስ ቤተክርስቲያን በህጋዊ ተቋምነት የተመሰረቱትን ለማፍረስ የሚመጡ አካላትን ግን የመቆጣጠር ህጋዊ መብት አለው ስለዚህ ይሄ ጣልቃ አለመግባት ማለት የተለየ ትርጉም ያለው ነው በሌላ በኩል ደግሞ የሚያናደደው ነገር ሁለት እጁን አስገብቶ ጣልቃን ገባ ማለት በጣም የሚያስጠላ ነው ማለት ሁለት እጅሽን ካስገባሽ በኋላ ጣልቃን ገባ ታዲያ ማን ነው ምስራቅ ወለጋ ላይ ምዕራብ ወለጋ ላይ የሊቃነ ጳጳሳቱን ቢሮ እየሰበረ ያስረከበ መንግስት አይደለም ከአዲስ አበባ ተነስተው እኮ እነዛ ሰዎች ወለጋ እስከሚደርሱ ድረስ አጅቦ ያደረሳቸው እኮ የመንግስት ጸጥታ ኃይል ነው የሚያሳዝነው የሚያሳዝነው ሰብሊን በጣም ያሳዝነኝ ወለጋ ባለፈው ህዝብ እየሞተ ነበር በጣም ብዙ ህዝብ እየተጨፈጨፈ ነበር አልደረስኩም መድረስ አልቻልኩም የጸጥታ ችግር አለብኝ ያለው መንግስት እነዚህ ህገወጥ አካላት ግን ደግፎ ሲያስገባ ይያየን ከዚህ በላይ እጁ ማስገባት ምን አለ አው እንግዲህ
ላንዳገር ትልቅ መሰረት ለሆነች ለኢትዮጵያ ኦርቶዶክስ ተዋህዶ ውለታ ይከፈላል ብዬ እንደ ራሴ ማሰብ በጣም ይከብደኛል እና አሁን ላይ እንግዲህ በተለይ ደግሞ የታገቱትን አባቶችም ስትመለከት ህጋዊ የሆኑ አባቶች እየታገቱ ለምንድን ነው ይህ ህጋዊ የሆኑት ኤጲስቆጶሳት ሆቴል ተይዞላቸው ተቀመጡት? ላነሳልሽ ነበር እሱን ጉዳይ። ሆቴል ላይ ሲቀመጡ ጠባቂ ነበራቸው፣ ወሊሶ ላይ ሂዶ ሲሾሙ ጠባቂ ነበራቸው፣ እስከዛ እስከሚደርሱ ድረስ አሁን ጠባቂ ነበራቸው አላቸው ነው። ነገር ግን ብፁዕ አቡነ እስጢፋኖስን የሚያክል ታላቅ አባት፣ ጅማን ከሀያ ዓመት በላይ ያስተዳደሩት አባት በፖሊስ ሲመለሱ መንግስት እጄን አላስገባውም ማለት ይህ ማለት ቂል አይደለንም፣ ሞኞች አይደለን፣ ትግስተኞች የፍቅር ሰባኪዎች ነን እንጂ ኦርቶዶክሳውያን ሞኞች ግን አይደለን። ሀገር እንዳትፈርስ የምንታገል እንጂ ማንም ተነስቶ ሊያሞኘን የሚችል አይደለም። እና መንግስት በትክክል እጁን አስገብቷል በትክክል። ሁለተኛ አንቺ ቅድም አሁን የተናገርሽ ነገር ነገሩን ቀለል አድርጎ አይቶታል። ቀለል ብሎ ማየቱ በራሱ እጅግ አደገኛ ነገር ነው። በአባባል ምን ይባላል መሰለሽ? ቁጭ ብለው የሰቀሉት ቁመው ሊያወርዱት ይቸግራል የሚባል ነገር አለ። አሁን ቀለል አድርጎ ያየው ነገ አክብዶ ቢመለከተ የማይመለስበት ደረጃ ሊደርስ ይችላል። ይህ ሃይማኖት ጉዳይ ነው። ሃይማኖት ስብልት ነው። በጣም ከባድ ነገር ነው። እማትነኪው ነገር ነው። እሳት ነው። ለምሳሌ አንድ ሰው በምግብ ላይ የሆነ ነገር ብታደርጊው፣ በልብሱ ላይ ብታደርጊው ፈጣሪ ሰማያዊ ልብስ ያለብሰኛል፣ ቢርበው ሰማያዊ ምግብ እመገባለሁ የሆነ ነገር ሊልሽ ይችላል። ከቦታ ብታፈናቀዩ የኔ ሀገር በሰማይ ነው። ከሃይማኖት ስታፈናቀዩ ግን ወዴት ይሄዳል? ወዴትም የሚሄድበት ነገር የለም። ስለዚህ ቀለል አድርጎ ማየቱ በራሱ በጣም አደገኛነት ነው። እጅግ ከመንግስት የማይጠበቅ ከአንድ መሪ፣ እኔ እውነት ለመናገር ከአንድ መሪ የማይጠበቅ ንግግሮቹን አይተሽ ከሆነ ሰብሊ፣ ቦታ ሰጥተናል፣ ከእኛ በላይ እያደረገ የለም፣ ቅዱስ ሲኖዶስን አምጥተን እንደውም አንድ ያየሁበት ነገር ለነሱ ድጋፍ ሰጥቶ እንደ ድሮ ሁለት ፓትርያርክ ኖር የተሾሙትም በዚሁ ይቀጥሉ የሚል አስተያየት ነው ያለው። ዛ ላይ ስታይ እኛ እንደ አቡነ ማትያስ ሁኑ፣ እንደውም አይተሹ ከሆነ እንደ አባ ማትያስ ሁኑ ሲል ነበር የነበረው። እንደ ብፁዕ ቅዱስ አቡነ ማትያስ እንኳን ሊል ትንሽ የሚችልበት አግባብ አልነበረም። እንደ ምክንያት የተነሱት ነገሮች እጅግ አሳማኝ አይደሉም። በተለይ ደግሞ የቅዱስ ሲኖዶስ መግለጫ ከተመለከትከው ለእያንዳንዱ ጥያቄዎች መልሱን ሰጥቷል ብዬ አስባለሁ። እና ማለት ስትመለከተው የኦሮሚያን ሕዝብ ያልወከለ አይነት ንግግር ነው። የቋንቋ ችግር ተነስቶ ነበረ በሰጠው አስተያየት፣ ወይም ደግሞ ክቡር ዶክተር አብይ በሰጠው አስተያየት ማለት ነው። እና እዛ ላይ ምን አለ? ማንም ሰው በቋንቋው መገልገል አለበት ነው እና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ግን ስትመለከት ሁሉም ሰው በቋንቋ እንዲማር፣ በተለይ ደግሞ በኦሮሚያ ክልል በቋንቋቸው እንዲሰበክ፣ እንዲሁም ደግሞ ኮሌጆችን፣ ትምህርት ቤቶችን በማቋቋም በቋንቋቸው እንዲሰለጥኑ እና ከዛ በኋላ ደግሞ አገልግሎት እንዲካሄድ ያደረገው ላይ ያዝሽ እና እዚህ ላይ በቋንቋ ያነሳው ነገር ሳንረሳው እንሂድ። አሁን ተሰብሮ የተገባበት የሊቃነ ጳጳሳቱ ቢሮ በትክክል በቋንቋ የሚያስተምሩት የነ ብፁዕ አቡነ ማናቸው እሳቸው በጣም ድምፃቸው ደስ የሚለው አቡነ ናትናኤል፣ ብፁዕ አቡነ ናትናኤል በኦሮሚያ ዘንድ የተወደዱ ኦሮሚያ ላይ ቅዳሴ በኦሮምኛ የሚቀድሱ በኦሮምኛ የሚያዘሙ በኦሮምኛ የሚዘምሩ ሰው ናቸው። በጣም የሚወደዱ ጳጳስ። እውነት በቋንቋ ከተባለ የእሳቸው ሀገረ ስብከት ይሰበር ነበር? ምን አድርገው እውነት ለመናገር ገና በምንኩስና ህይወታቸው ጀምሮ ታሪካቸውን እንደምናነበው ኦሮሚያ ላይ በኦሮምኛ መስበክና በኦሮምኛ ማስተማር የጀመሩት እሳቸው ናቸው። ዋዳ ሰገሌ ሳቲን ሴረ ወንጌላ ሳቲን ቃመሰዱማ ሳቲን ለፋፍ ሰሚ አዲስ አበባ ላይ እንኳን መጥተው ኦሮሚያ ላይ የኦሮሚያ የሆነ ነገር ካለ ናዝሬት ላይ ስናያቸው በናዝሬት ሄደው ኦሮምኛ ቅዳሴ ላይ በግዕዙ ዜማውን ብለው በኦሮምኛ ነበር። እንደውም ልዩ ተሰጥኦ ያላቸው አንዳንድ ጊዜ አንዳንድ ሰው እየተጻፈለትን ያነባል አይደል? እሳቸው ግን አማርኛውን እያዩ ወደ ኦሮምኛ እየተረጎሙ እዛው ላይ የሚያነቧባት ናቸው። አሁን የተሾሙት ግን አብዛኛዎቹ ማለት ይችላለሁ ኦሮምኛ እንኳን መስማት መናገር የማይችሉ ናቸው። አቡነ ኤውስጣቴዎስ አንድ ቀን ኦሮምኛ ሲናገሩ ሰምቻቸው አላውቅም። አንድ ቀን ትናንት ወደ እንትና ወለጋ ሄደው የአቡነ ናትናኤልን ቢሮ አሰብረው ሲገቡ ሲያወሩ የነበረው በአማርኛ ነው።
እንዳይመጡ ይያሉ ሲናገሩ የነበረው በአማርኛ ነው። እዛ አካባቢ ያለው ሰው ሲናገሩ ሲያስጠነቅቁ እና ቡነ ናትናኤልን እንዳይመጡ ሲሉ የነበረው በኦሮምኛ ነው። ኦሮምኛ አስፈላጊ ሆኖ ቢሆን እንደ አቡነ ናትናኤል የሚሆን አልነበረ። ችግሩ ምን እንደሆነ ልንገርሽ፣ ፖለቲካዊ ጉዳይ ነው። በቃ ፖለቲካው ሂዶ ቤተክርስቲያን ላይ እጁን አታስገቡ ብሎ ራሱ ግን ሁለት እጁን አስገብቷል። እርግጥ ያው ሐዋርያት ቤተክርስቲያን እንደመሆኗ መጠን ወንጌል በየትኛውም ቋንቋ ቢሆን መዳረስ አለበት። ምክንያቱም ሐዋርያት በጣም በብዙ ቋንቋ ነበረ በተለያዩ ሀገሮች እየሄዱ ወንጌል ሲሰብኩ የነበረው እና የእኛም ዓላማ ያ ነው። ለዚህም ነው እንግዲህ በኦሮምኛ ትምህርት ሲሰጥ የነበረው አባቶች በተለያዩ ቦታዎች እያስተማሩ የነበረው። ግን ስትመለከተው አሁን ላይ እንግዲህ ኦሮሚያ ክልልም በተለይ አርሲ ላይ ትናንት የተፈጠረው ነገር ታውቃለህ፣ የተለያዩ አባቶች እየታሰሩ እየተያዙ ነው የሚገኙት በጸጥታ ኃይሎች እና ያን ለኦሮሚያ ሕዝብ ይጠቅማል ወይ የመጀመሪያው? ከዛ ውጭ አሁን ላይ የኦሮሚያ ሕዝብ ራሱ ለሁለት ተከፍሏል። ቅዱስ ሲኖዶሱን የሚደግፋለ፣ ከዛ ውጭ ደግሞ ከህገወጦቹ ጋር ደግሞ ቡድን ይሆናል እና ይሄ ራሱ ሌላ የመከፋፈል አጀንዳን አይፈጥርም ወይ? ትላንት ሚዲያ ላይ የወጣ ዜና ነበር እና በቡኑ በደሌ ወረዳ እስልምናም የፕሮቴስታንት እምነትም አንድ ላይ አድርገው ህገወጥ የሆኑ ቡድኖችን ለመደገፍ እንግዲህ መንግስት እንቅስቃሴ መጀመሩ ተሰምቷል እና ይሄ ምን አይነት ተግባር ነው? እኛ የኢትዮጵያ ኦርቶዶክስ ተዋህዶ እንዲሁም ደግሞ የእስልምና እምነት ተከታዮች ሌሎች እምነት ተከታዮች ተከባብረን ተፋቅረን ባህላችን ሃይማኖታችን አንድ ሆኖ በአንድ ላይ የበላን ያለን ሰዎች ነን እና አሁን ላይ ግን የመለያየት መጀመሪያ ዘረኝነት የሚባለው ነገር ነበረ። አሁን ላይ ደግሞ በሃይማኖት አንድ እንዳንሆን ሙስሊሙ ከኦርቶዶክሱ ጎን እንዳይቆም እንዲሁም ደግሞ ፕሮቴስታንቱ ከኦርቶዶክስ ጎን እንዳይቆም የማድረግ ተግባር በመንግስት ደረጃ ሲሰራ ማየት እጅጉን ያማል ነው የማስበው። በጣም አስቸጋሪ ጉዳይ ነው። አሁን ባለፈው እንዳስቀመጠው ራሱ መንግስት ሲገልጽ ሁለት ሲኖዶሱ ማነው የሁለት በሲኖዶሱ ላይ ሁለት ፓትርያርክ ሆነው ተቀምጠዋል እያለን ነበረ። እሱ ያመጣቸውን አቡነ መርቆሬዎስ ብፁዕ ወቅዱስ አቡነ መርቆሬዎስን እና ብፁዕ ወቅዱስ አቡነ ማትያስን ማለት ነው። ይህ በጣም ስህተት ነው፣ በጣም ስህተት ነው። ቅዱስ ሲኖዶስ በምልአተ ጉባኤ ወስኖ ብፁዕ ወቅዱስ አቡነ ማትያስ እንዲመሩ የቤተ ክርስቲያኒቱን ያስተዳደር ጉዳይ ሁሉንም እንዲመሩ፣ ብፁዕ ወቅዱስ አቡነ መርቆሬዎስ ደግሞ ከስር ሆነው ጸሎት እንዲያደርጉ ፓትርያርክነታቸውን እንደያዙ አድርጎ ሹመ እንጂ ሁለት ፓትርያርክ ሁለት አስተዳደር ባንድ ላይ አልተሾመም። በዚሁ ላይ መትይልኝ ሰብሊ ብፁዕ ቅዱስ አቡነ መርቆሬዎስ ቀድመው ፓትርያርክ የሆኑ ነገር ግን ኢህአዴግ ወደ ውጭ እንዲሄዱ በስደት እንዲሄዱ ያደረጋቸው ናቸው። ያም ምክንያት ተጠቅሞ ኢህአዴግ ብፁዕ ቅዱስ አቡነ ጳውሎስን ወደ ፓትርያርክነት አምጥቷል። ብፁዕ ቅዱስ አቡነ ጳውሎስ ሲሞቱ ደግሞ ብፁዕ ቅዱስ አቡነ ማትያስ ተሾሙ። እንግዲህ ያንን ጉዳይ ሲታረቅ ወደዚህ መጥቷል እንጂ እዚህ እያለ ራሱ መፈንቅለ ሲኖዶስ አልተደረገም። ኢህአዴግ እንኳን እንዲህ አላደረገም። ይህ የሚሆነው በብልጽግና ጉዳይ ነው ማለት ነው። እንደዛ ከሆነ እንግዲህ እንደ ብልጽግና የለም ካለ ኢህአዴግ ወደ ውጭ ካስወጣ በኋላ ነው ቢያንስ እንኳን ይሄኛውን ፓትርያርክ ያደረገው። በብልጽግና ግን እዚሁ ቁጭ እንዳሉ መፈንቅለ ሲኖዶስ ጭራሽ አይቻልም። ሁለት አቅልሎ ይሄ የቀኖና ጉዳይ ነው፣ አቅለለን የምናየው ጉዳይ አይደለም፣ የሃይማኖት ጉዳይ ነው፣ ቀኖና ነው፣ ስርዓተ ቤተክርስቲያን ነው። ባለፈው ነግሬሻለሁኝ፣ ስርዓተ ቤተክርስቲያኑ የሚጀምረው ከክህነት ነው። የክህነት ታላቁ ደግሞ ጵጵስና ነው። ጵጵስና ከሌለ ቄስ የለም። ጳጳሱ ከሌለ በስርዓቱ የጳጳሱ ስርዓት የጵጵስናው ስርዓት ከተሻረ ጳጳሱን ካህናቱ የሚሾመው ማን ነው? ጳጳሱ ነው አይደለ? ዲያቆናቱ የሚሾማቸው ማን ነው? ጳጳሱ ነው። በተክሊል እንዲጋቡ የሚያደርጉት ደግሞ ካህናትና ዲያቆናቱ ሲሆኑ በማን የተሰየሙ ናቸው? በጳጳሱ። ስለዚህ መጀመሪያው ራሱ ጵጵስና ነው ማለት ነው። ለክን ለቤተ ክርስቲያን ሚስጥራት በሙሉ ጵጵስና ነው መሰረቱ። ይህን መምታት የቤተ ክርስቲያን የተዋሃደውን ስርዓቷን ቀኖናዋን መምታት ነው፣ ስርዓት ነው። ይህን አቅልሎ የሚታይ ጉዳይ አይደለም። አይታችሁ ከሆነ በጣም ቀላል ነው፣ እንደኔ በጣም ቀላል ነው። መንግስት ይህ እኮ በአደራዳሪነት የምታልፍ ጉዳይ አይደለም። የሃይማኖትን ጉዳይ በአደራዳሪነት የምታልፍ ጉዳይ አይደለም። የአንተ ይሄን አምልክ አንተ ይሄን አምልክ አንተ ይሄን አምልክ ካልሽ በኋላ እስኪ ሁለታችሁን የሚያስማማ አንድ አምልክ ወስድጠር ይባል አይባልም። መንግስት ሲጀምር በዚህ ጉዳይ እንደ ሃይማኖት አደራዳሪነት ሊገባ አይችልምም። እንደ ሀገር መሪ ደግሞ ስታየው አንድ ሀገር የራሷ የምትተዳደርበት ህግ አላት። ያ ህግ እንኳን ሲሻል ምን አይነት ነገር እንደሚፈጠር እርግጥ ነው። እና እንኳን የኢትዮጵያ ኦርቶዶክስ ተዋህዶ ህግ
ቀኖና ነው ህግ ነው የማይሻሩ ህጎች አሉና እነዚህ ህጎችን እንደቀላል ማይስ እንዳልከው በጣም እጅግ የሚከብድ ነውና ከዛው እጪ ደግሞ ከዚህ ንግግር የታዘብኩት ነገር ቢኖር በመግለጫው ላይ ሲነሳ ነበር ቅዱስ ሲኖዶሱ ላይ ህጎቹን ከህጋዊ ከሆነው ነገር ጋር ወይም ደግሞ ከሆነው ስርዓት ጋር አንድ ላይ ማደባለቅ ማመሳሰል እሱ ደግሞ ለምእመኑ ወይም ደግሞ ለሌላው ማህበረሰብ የማይሆን እይታ እንዲፈጥርም ያደርጋልና ይሄ ታሪክ ከማፋለስ አንጻር አስተምሮቱን ካለመረዳት አንጻር እንዲሁም ደግሞ ድፍረት ነው ብዬ አስባለሁ። ምክንያቱም እንደመሰለ በደፈናው ስትናገር ያን ማረጋገጫ ስትናገር ያውም ደግሞ ሚዲያ ላይ ያውም ደግሞ ህዝብ በዚህ ምታስቶ ዳጎ ባለበት ሁኔታ ውስጥ ነገሮችን ማቀጣጠል ወይም ደግሞ እዚህ ጋር ሲኖዶስ የወሰነው ውሳኔ ቀላል እንደሆነ ያን ያህልም መጋነን እንዳልነበረበት የሚያሳይ ነገር ሆነ እጅግ ያሳዝናል። ይሄ ጉዳቱ ነገራችን ላይ ሰብ ለሁለቱም ነው የሚያመዝነው ለነዛኞቹም የሚሰጣቸው መልእክት ተወግዛችሁ ተለይታችኋል ግን ችግር የለውም እያላቸው ነው። ሃይማኖታቸውን እያስቀዳቸው ነው በነገራችን ላይ ውግዘት ማለት የኔ በእኛ በክፍለ ሀገር ገበሬዎች በአልሽሮ አንድ ካህን ተነስቶ አንተን ቃለ ሐዋርያ ተሰርፈ ይባላል ወግጃለውና እንዳታርስ ካለው የዘራውን ዘር ሳይያረብ ሰው አፈር ሳይያለብ ሰው በሬዎቹን ይፈታል እንጂ በፍጹም አያርስም። ውግዘት ቀላል ነገር አይደለም። ይካድ ለምሳሌ በነገራችን ላይ እኛ ነን ያረከስነው ገሌ ወገዘ ገሌ እንዲብሉ አገዘ ይላልን ውግዘት የሚለውን ቋንቋ የፖለቲካ ቋንቋ አይደለም እንጂ ውግዘት የቀላል ቋንቋ አይደለም መለየት ነው። አውገት በቃ ውጉዝ ከማአሪዮስ ተባልሽ ማለት መለየት ነው ከማህበሩ መለየት ነው ከክርስትናው መለየት ነው ከሊቀጵጵስናው ከዲቁናው ከቅስናው ከቆሞስነቱ መለየት ነው ከቤተክርስቲያን ስርዓት መለየት ነው እንደ ሃይማኖቱ መለየት ሲባል ከመንግስተ ሰማያት መለየት ነው። ይሄን ቀላል አርጉ ያስተማራቸው እየነገራቸው ትክክል ቀላል ነው እንዴት በሃይማኖት ጉዳይ ቀላል ህገ መንግስት ማሻሻል ሲባል እሱ ቀላል ህገ መንግስት ማሻሻል ቀላል አይደለም የሚል ሰው የሚል መንግስት እንዴት ነው ስርዓተ ቀኖና የቤተክርስቲያን ቀኖና ቀላል ነው ብሎ የሚያቀል ይሄ ከባድ ነገር ነው ለነሱ ራሱ ስርዓተ አልበኝነትም በሌላ በኩል ለእንደ ሀገርም ስርዓተ አልበኝነትም መስበክ ነው የፈለከውን ብትዳፈር በድርድር በሆነ ነገር ተመለሳለ ማለት ነው። ገብቶ ያላረለ አባባል የፈለከውን ህግ ተዳፈር ነገር ግን በድርድር ተመለ እንደ ሀገርን ቀላል ያልሆነ መልእክት ያስተላልፈ ነው መንግስት። አንድ ጉዳይ ተነሳ መጀመሪያ ላይ ሲናገር ችግሩ እንደተፈጠረ እኛ በሽምግልና ለማደራደር ሰው ልከን ነበር አለ። ቆየት ብሎ ደግሞ እጃችንን አናስገባም አለ። እንግዲህ ሽማግሌ የሆነው ከወደዛ ከወደዚህም ችግሩን ሰምቶ ነው አይደለም የሚለው እሱ እንደተጠበቀ ሆኖ የህጋዊ ቤተክርስቲያን ያለችው ለመንግስት ስትሰጠው መንግስት ይሄንን ነገር አስከብር ስትለው ህግ ሳይስከብር እንዴት ነው ሽማግሌ የምትሆን ይሆናል? ህግ ያስከበረ የመብላት አይ በእውነት ቢለዋ የቆራረጥ ይሄን ነገር የመብላት አይ ይሄ አይደለም። ሁለተኛ ደግሞ አንድ ነገር አንስቷል በትግራይ ኃይል በትግራይ የትግራይ በሆነ ሰዓት እንዲያል ተባለ ማለት ተጮህ ነበር። አሁን እንደዚህ ሲሆን ለምን ተጮህ? እደሞ ሌላ ትኩሳት ነው ሌላ ነገር ነው። መንግስት ራሱ ትልቁን ገንኘት ተኝነቱን አንድ በትግራይ የነበረው ሁኔታ ያለማገናዘብ በትግራይ በነበረው እኮ እነሱ ሀገሪቱን እስከመጨረሻው ኢትዮጵያ መፍረስ አለባት አለች ተብሎ ቤተክርስቲያኑ ራሱ ኢትዮጵያ እንዳትፈርስ እኮ ያገዘች ነበር። ሁለት እነዛ ሰዎች በትግራይ ያሉ ጳጳሳት ከኢትዮጵያ ኦርቶዶክስ ቤተክርስቲያን እንለያለን ልንለይ እንጂ ሀገር ሊመሰረት መንግስት ሀገርን መሰረት ነው ይያሉ ታዲያ አትለዩ ምን እንላችሁ አለን። ያቆ ሀገርን መሰረት ጉዳይ ነበር ታስተውሽ ከሆነ ፖለቲካው ሀገርን መሰረት ነው አይደል? ሀገርን መሰረት ጉዳይ ሲሆን ደግሞ እነዛ ሃይማኖታቸው እንዳይበተን የሆነ ነገር ማድረግ አለ። እነዛ ሰዎች ግን ደፍረው አልተለዩ ደፍረው ፓትሪያርካል ሹም ደፍረው ኤጲስቆጶሳል ሹም እንዲገርመው ይሄ ነው አንድ ተለይተው ያ ሁሉ መከራ እንግዲህ ያ ሁሉ መከራ ደርሶባቸው ጦርነቱ በጋራ ነው መከራ ሰሜን ወሎን ጨምሮ ሰሜን ደቡብ ወሎን ጎንደርን ጨምሮ ሰሜኑ ክፍል ላይ መከራ ነው ያሳየው እጅ ከባባድ ነው። ነገር ግን አንድ ፓትሪያርክ ደፍረው ሹም መሾም አይደለም ወደ አዲስ አበባ ላሉት ሊቃነ ጳጳሳት ሀገረ ስብከት ትግራይ ውስጥ ሀገረ ስብከት የነበራቸው ማለት ነው
سيسات أقوال مكرات شو نايت وزبو إن ديت ليون تشلال يارات شو سرعت منك حزب كارلين دزام سلزي إيه ما الناس أزر بتأمي تساساته بتأمي تلاقي يمسير إني على ولا تني على مو أدلون نصنا ملزي أي مسلش إنني أدلون نصنا تقرأي سيول لمن أرومي على سيول لمن مارد براسو هيدو أدلوا النت تكلين يهرو بهر لي مزفك مسلا لا تنقص لازم نبرد ثوارو بمزوج هذا نوشنا يلا فرش شلرتشو وده فيتم تعرف عليه أنت تقوم عليه يعني نعم من تحتشني إنه نا فكر إنه من سبقه عندنا إنه من سبقه وزر برد توجز على الناس ده سوشي لما هو بيكرت تكملته عونم ثوارو تقبل عليه شيء ثوارو إنا عندي يعني عندنا ما متعتم عند ما نقصي يقبل عندي يا بلد يعني قرنيت أنا كركفتاتو عندي سفالة من الدرجة እንደውም እኮ እንዳልሽው አሁን ይሄን ቃል እናንሳውና ከመንግስት ይልቅ ቤተክርስቲያን እና ተመዛን ሰዎች እየጠራቻለች ይቅርታ እናደርግላችኋለን ኑ በሩ ክፍት ነው ያለች ነው መንግስት ደግሞ እየለያያቸው እንዴት በዛኛው እንዴት በዚህኛው ወይ ስርዓት ሆነ አላወቀም በትክክል አላስከበረ ወይ በዚህኛው አላደረገም እንደው ትናንት ሲኖዶሱ መግለጫ ሰምተሽዋል ይመስለኛል አይደል እግዚአብሔር ይስጥልን አባቶቻችን እድሜና ጤና ይስጥልን ደስ ብሎናል አኔ ደስ ብሎኛል እነት ለመናገር እንዴ ነው የምንጠብቀው ካሁን በኋላ ሁላችንም ከአባቶቻችንም ጎን ለመቆም በዝርዝር መግለጫዋን በዝርዝር መልስ ሰጥተውበታል መንግስት የተናገረው እንደስካሁን ድረስ ዝም ብሎ ተናግሮ አንዱና ሰ ስለመሬት አሰጣጥ ስለላሊበላ አንስቶ እኔ በጣም መዝነው ሰብ ሊበውነት ያዘንኩበት ስለላሊበላ ያነሳው ጉዳይ ላሊበላ ለማስጠገን ከፈረንሳይ መንግስት ጋር እየተደራደረ ነው ይሄ ግን ለቤተ ክርስቲያን ነው አሁንስ መንግስቲ ላሊበላ ነው አለም አቀፍ ቅርስሽን እንዴት ለቤተ ክርስቲያን አሳለ ብቻ ነው ብለሽ ትናገሪያለሽ ይሄ እኮ ዝንፈኝነት እኮ ነው ቤተ ክርስቲያን እኮ ያንን እኮ መተጠቀመበት ቤተ ክርስቲያን እኮ አይደለች ምንም ለማናገር ቤተ ክርስቲያን ይስ እኮ ከመታገኘው መናናኑ ከመሄደው ከመንዳይን ጻፍ እንጂ ከውጭ የሚመጡት እንዲያንተን ጎብኚዎች ቱሪስቶች እኮ የሚጠቀምበት መንግስት ነው ዶላርም ያገኝበት እኮ መንግስት ነው እንደ ሀገር እኮ ኢትዮጵያ እንድትጎበኝ ትልቁ ራሻሪ ያሰረፈችበት እኮ ምን አይነት ሀገርና እየተባለ እንዲጠራ ያደረገው እኮ ላሊበላ ነው አይደል እንደ ሀገር የቃራን ቅርስ የቤተ ክርስቲያን አርገሽ የቤተ ክርስቲያኑ ያደረኩ ነው ብሎ መናገር በራሱ እኔ እንጃ ትልቅ ጽንፈኝነት ነው በየነ ማስበው ማለት ነው ኢትዮጵያ እየጎመንቻለችው በኢትዮጵያ ዶክተሩ ነው ያልኩትን ቀደምና ብዙ ገቢዎች አሉ ከውጪ ድረስ እየመጡ እንግዲህ የሚመለከቱ ብዙ ቱሪስቶች አሉና እነዛ ቱሪስቶች አብዛኛው የሚጎበኙት አብያተ ክርስቲያናት አብያተ ክርስቲያናት ገዳማት ነውና አሁን እኮ ጥቅሙን ታገኛለሽ ማለት ሳይሆን እንደ ገለልተኛም ደሞ መቁጠር በቃ ጥቅሙ ለሷ ብቻ መሆኑ እንደ መንግስት እንደ ሀገር ያ ጥቅም እየተገኘ አለ መሆኑ ሁለቷን ማጉደፍን ይላል ማጉደፍን ነው እንዴ እንትን ላሊበላ ስትይጂ ሆቴሎች በጣም ተላላቅ ሆቴሎች ነው ያሉት እንደ ከተማ ስታያት ላሊበላ መንግስት ራሱ አልገነባት እንደ ቤተክርስቲያን ግን አባቶቻችን ገብተው ስላስቀመጡት ያን ያገኛሉ እንዳልሽው ገዳማት ጣናን ሲጎበኝ ለሚመጣው ቱሪስት ለጣና ብቻ ነው ሊከፍለው የሚሄደው ገና ኤርፖርት ሲጀምሮ እኮ ነው ለሀገሪቱ እየከፈለ የሚሄደው ይሄን ለቤተክርስቲያን ነው ማለት እጅግ አያሳፍርም አክሱም ሊጎበኝ የሚሄደው ሰው ለቤተክርስቲያኑ ብቻ ነው እንዴ ለአክሱም ሲሆን ነው እንደሰጠው የሚመጣው ለቤተክርስቲያኑ ሳይሆን እኮ ለመንግስት ነው ሰጥቶ የሚመጣው በጣም ያሳዝን ነው ይሄ ከቤተክርስቲያን ጋር ማያያዝ ሌላው ደግሞ ስለመሬት አንስተዋል ታስተውሽ ከሆነ በካሬ ሜትር በሚሊዮን በመናም ቆጥረው የሌሎችን ቤተ እምነትና ደምረው አንድ ላይ ቤተክርስቲያኑ 3 ጥፍ ነው ወሰደችው አረ በጣም ያሳዝን ነው ሌላ ግጭት መቀስቀስ ነው ሌላ ጥላቻ መቀስቀስ ይመስለኛል እንደኔ ቤተክርስቲያናን ብልጽግና ይሄ መሬት ይገባታል ብሎ የሰጣት ሳይሆን እስካሁን የነበራትን ካርታ ነው የሰጣት ስንጠይቅበት የነበረውን ካርታ ይሄ ደግሞ ለመንግስት ላስተራራ እንዲመቸው ጭምር ነው ማን ምን ያዘ ህገወጦቹን ከህጋዊነት ለመለየት የተደረገ እንጂ አዲስ የተሰጣ አዲስም አያያየን አይደል እንደ ደቡብ ክልል በሙሉ የመስቀል አደባባይ ያልተቀማም እንደ የመስቀል ማክበሪያው አልተቀማም እንደ ኦሮሚያ ላይ አልተቀማም እንደ መስቀል አደባባይን ቤተክርስቲያን የኔ ነው ህጋዊ ሰውነት ይከበርልኝ ይያረች መንግስት አይደለም አይደለሽም ይያራስ አይደለም እንደ ነው ስለዚህ የተሰጣታስ መስሎ መቀስቀስ በራሱ ይሄ
ليلا ستاتنو عباتو تشاتنج ملسوتا ليلا رمو كاباتو تشاتن ملسيتا الدوت مأمنو اندو بيهون القوان يدرونو إياراس هيم سياسل غني أنا نقول وشتنو وصناتنو ملجم يعني أكل كتر عالتا ستاتنو يعني أكل كتر راسو يتكستيانا راقن يجم انت تكسون يأكل كتر سلزي ليلا قيتشت مكسكس منغستراي جوناس قبطوال لندن منغست أنا لباتين ميريا يميكرا أكلو يمي كتاتلو سووش كالو يكتاتلو እንደምን የመንግስት ሐላፊዎች ማለት ነው እንደምንስ እጃቸውን ባያስገቡት ነው እንደ ሃይማኖተኝነት ደግሞ ጸሎት ይበጸሉት ቢያግዙ እንደ ሀገር መሪነት አንድ ላይ የእንጀራ ልጅ አንዱ ልጅ አድርጎ መሄድ በፍጹም አይቻል እውነት ለመናገር በዚህ 5 አመት በልጽግና ዘመን ሰሜኑ ላይ በርስ በርስ ጦርነት በተመታው ከተቃጠሉ አብያተ ክርስቲያናት ውጭ በህዝብ የተቃጠሉ አብያተ ክርስቲያናት ያሉት የተቃጠሉት ሙሉ ኦሮሚያ እና ደቡብ ናቸው ሙሉ ኦሮሚያ እና ደቡብ ናቸው ያንን ያቃጠለ ስንት ካህን ነው የተገደለብን ስንት ካህን ነው የሞተብን ስንት ካህናት ናቸው ቤተክርስቲያኑ ስር ሙተው የተገኙት ሊቀድሱ ሲሄዱ መንገድ ላይ ተደፍተው የተገኙት ስንት ካህናት ናቸው በኦሮሚያ ክልል እውነት እንነጋገር ከተባለ የተቃጠሉ አብያተ ክርስቲያናት ስንት ናቸው ሻሸመኔ ላይ የሃጫሉ ሁንዴሳ ሞትን ተከትሎ አርሲ ባሌ ሻሸመኔ እነዚህ አካባቢዎች ላይ ስንት ኦርቶዶክሳዊ ያላችሁ ተጨፍጭፎ የተገደሉት እነዚህ ለመናገር ግን በብጽግና ግን እኛ ይሄንን አላነሳን ምናልባት እነሱ እንደሚሉት የሽግግር ጊዜ ነው በሽግግር ሰዓት ብዙ ነገር ይከሰታል ብለን ነበር ቤተክርስቲያን በእኛ አካባቢ እኮ ቀናን የሚሉ ካሉ ነጠላ ለብሰው ቀና ብሎ የሚሄዱ ካሉ አንገታቸው ነው ምንላቸው ጊዜ የነበረበት ነው ያ ይስተካከላል ጥሩ ነገር ብለን ይመጣል ስንል አሁን ሌላ ነገር እያመጡብን ነው ነገ የሚያገዳድሉት መዛው ኦሮሚያ ላይ ያለውን ኦርቶዶክስ ነው የሚያገዳድሉት እውነት ለመናገር እዚህ አሁን የተሾሙ ሰዎች ወደ ሰሜን አይደሉም ማለት ነው የሰሜኑ ክርስቲያን ካሁን በኋላ ያው በፖለቲካው ካልሆነ በሃይማኖትም ይገዳደል አይመስለኝም ሃይማኖት ላይ ይገዳደልም እንኳን አይደለም ክርስቲናው ሙስሊሙና ክርስቲናው በራሱ ሰሜኑ ላይ ስቴት ተከማሙ በስነ ስርዓት በነገራችን ላይ እኔ ከሁሉ አካባቢ ማህበረሰብ የመጣው ነኝና የሚገርመኝ ነገር እኛ መስቀልን ስናከብር እነሱ አረፋን ሲያከብሩ እኩል ደስታ ነው የሚሰማው ተከባብረን ነው የምንሄደው እኩል እኩል አንድም አንቺ ለኔ አንቺ ሙስሊም ብትሆኚ ለኔ የምታሳዩ ክብር ክርስቲና ሃይማኖትን በማከብርበት ሰዓት እንኳን አደረሰ እንኳን ደስ ያለ እንኳን ለዚህ ቀን አበቃ እኔም እንደዛው እንኳን ለዚህ ቀን አደረሰሽ እኩል የሚከበርበት ጥንቀት ባለ ስናከብር መመልከት እንችላለን ሙስሊም ሆነ ወይም ደግሞ ሌላ እምነት ተከታይ ሆነ ታቦትን ይሸኝ ጓደኞች ነበሩ ያንን ፍቅር ነበር ስንመለከት የነበረውና አሁንም እኛ ተስፋችን እግዚአብሔር ነው አሁን ቢሆን እኛ በትህትና እየጠየቅን ያለ ነው ምክንያቱም እንደ አንድ ግለሰብ እና እንደ አማኝ ከመንግስት ምንጠብቀው ነገር አለና ያ ደግሞ ምንጠብቀው ነገር አለመሆኑን ስንመለከት እጅግ ጥሩ ስሜት አይፈጥርም ይሄን ማስቦና አሁን ላይም ወደ አንድ እንምጣ ነው ኦርቶዶክሱ አሁንም እየወጣ ነው ሰላማዊ ሰልፍ ትላንትና ካየ በዋሽንግተን ዲሲ አሜሪካ ላይ ሰልፍ ነበረ እሱ 10 AM በእኛ ደግሞ 4 ሰዓት ላይ ሰልፍ ወጥቶ ነበርና ምእመኑ ለሃይማኖቱ ያለው ለቅዱስ ይንሩስ ያለውን ድጋፍ እያሳየ ነው ያለው እንዲሁም ደግሞ በተለያዩ ሀገረ ስብከቶች በተለይ አሁን በጉራጌ ባህረርጌ ስብሰባዎች እየተደረጉ ውይይቶች እየተደረጉ ነው ያሉትና ይሄ ወደ አንድ ለማምጣት ነው ምንም አላማው ምንም የተለየ ነገር የለውም እኛ ጽንፈኝነትን ለማያዝም አይደለም ገለልተኛም ለመሆን አይደለም ወደ አንድ እንምጣ ህጋችን ይከበር ሃይማኖታችን ይጠበቅ ኦርቶዶክስ እምነት የታፈረች የተከበረች ትሁን አሁንም ቢሆን እንደዛ አይነት ነገር ነው ያለን ያለ ነው እንጂ ጻብል ለማስፋፋት ወተል ለማስፈር ወይም ደግሞ ቅዶችን ለነርፈን እየተንከሳቀስን አይደለም ያለ ነውና ይሄንን በመንግስት ደረጃ መንግስት አይረዳለ ሲቀርሞ እንደ አንድ ግለሰብ የሚሰማ በጣም አስቸጋሪ ነው ክርስቲና በሰሜኑ በኩል ከገባ ኦሮሞዎቹ ከዛን ሰተው ወደዚህ ይዘውት መጥተው ነው አሁን ኦሮሚያ ላይ ክርስቲና ያለው አይደለም አባቶቻችን ያሰፉት ወደዚህ ስለመጡ ነው አይደል ስለዚህ አሁን እነዚህ ያሰፉት አባቶች እውነት ክርስቲና ኦሮሚያ ውስጥ አይማር ብለው የሚያስቡ ይሆን አራ እኔ ራሴ እንደ አንድ እምነት አማኝ ልንገርሽ ነው ይሰብ እኔ ራሴ እንደ አንድ አማኝ በሃይማኖቴ በኩል አይደለም ቀርቶ ኦሮሚያ የዓለም ቋንቋ ተከስቶልኝ ምን አለ ክርስቲና ለዓለም በተለያየ ቋንቋ ባስተምረው አንኳን በቋንቋው የሚያስተምር ሰው አግኝቼ ሐዋርያት እኮ አይበቃ እንደው እንዴት አርገን ነው እናስተምረው ሲሉ እኮ ነው 72 ቋንቋ እንደዚህ የተከሰተላቸው አይደል
አባቶቻችን አይደለም ቀርሶ አትማሩ ሊሉ 72 ቋንቋን ዳህም እንደ ሐዋርያ ተከስቶላቸው ቢያስተምሩ ደስተኞች ነበሩ። ዛሬ ፓትርያርክ ራሱን አድርጎ የሾሙት ግለሰቡና ጳጳስ የሚሾሙት ግለሰቦች እኮ የተሾሙት እኮ ከሰሜኑ መጥተው አይደለም ከሰሜኑ አምጥተው ነው እንደሾሙት አባቶቻችን መርጠው እኮ ነው የሾሟቸው። ከዛ ለኦሮሚያ ማህበረሰብ ያስተምራሉ ተብለው እኮ ነው የሾሟቸው። ደጋግመን እንደምናነሳው በታላቅነት ተጋድለው የሞቱት ጴጥሮስ እኮ ኦሮሞ ናቸው። አቡነ ጴጥሮስ ታላቁ አሁን እንደምልሽ እናውለና አሁን ሄኖክ ለምን አናይ? የሻሸመኔ ማህበረሰብ ሻሸመኔ ሀገረ ስብከት ሳሉ አቡነ ሄኖክ አልቅሶ የሸኛቸው እኮ ኦሮሞ ናቸው እኮ። ዛሬ አዲስ አበባን እያስ እንደ ሀገር ከተባለ እንደ ስልጣን ከተባለ ስልጣኑ ሁሉንም እየሰጠን ነው። ዛሬ ፓትርያርክ ካልሆንኩ ብሎ የሚታገሉት ሰው የሲኖዶስ ዋና ጸሐፊ ነበሩ፣ ብፁዕ አቡነ ሳዊሮስ በነበሩበት ሰዓት ማለት ነው። ዛሬ በዓለማዊ ስማቸው ለመጥራት እንገደድ ይሆናል፣ ምክንያቱም የቅዱስ ሲኖዶስ ስርዓት ስለሆነ። ዛሬ ድሮ ግን የቅዱስ ሲኖዶስ ዋና ጸሐፊ ነበሩ። እና ብፁዕ አቡነ ሄኖክን ስታይ የአዲስ አበባ ቤተ ክህነት በጣም ችግር ያለበት ተብሎ ስርዓት ያስይዙታል ተብለው እኮ የመጡት ብፁዕ አቡነ ሄኖክ ናቸው። ተመርጠው የመጡት ኦሮሞ ናቸው። በኦሮምኛ የሚያስተምሩ፣ በኦሮምኛ የሚናገሩ፣ በኦሮምኛ የሚቀድሱ፣ የሚዘምሩ። በሌላው በኩል ስንሄድ በኦሮምኛ ቅዳሴ ይቀደስ አንዱ ማን ይጠራል? እግዚአብሔር ሲጠራል እኛ ስንጠራለን አንጠላም። ወደ አማራ ክልል ስትሄድ እኮ አሃዱ አብ ተብሎ በአማርኛ የሚነበብ ከሆነ ሌላው ግን በግዕዝ ነው። ወደ ትግራይ ስትሄጂ አብዛኛው በግዕዝ ነው። አብዛኛው በግዕዝ ነው። ግዕዝን ጠልተሽው እኛ እኮ እንኳን አይደለም ኦሮምኛ እንትን እንዲል ግዕዝን የማህበረሰብ እንዲማር ነው የምንፈልገው። እና የኦሮሞ ጥላቻ አይደለም። እኛ እንደ አንድ አማኝ ሁሉም በቋንቋው ይማር አንጠላ ማለት እንደኔ። እነዚህ አሁን እኮ የተሾሙት ሰዎች ለጵጵስና ይበቃሉ ተብለው ወደ ቅዱስ ሲኖዶስ ገብተው ተሹመው ወደ ኦሮሚያ ቢሄድ እኮ እኛ እንጣላለን። ስርዓቱ ቀኖናው ተሻለ ብለን ነው አለ ምንጣላ እንጂ እኮ ለምን ተሾመ አይደለም። እኛ እኮ ለምን ተሾመ ሳይሆን ጽላታችን ስርዓቱ ቀኖናው ተጥሶ ለምን ተሾመ፣ ኦሮሚያ ኦሮሞ ለምን ተሾመ፣ ደቡብ ስልጤ ለምን ተሾመ እኮ አይደለም። እኛ ጥላቻችን ጭቅጭቃችን ምናልባት ማህበረሰቡን እንዲረዳ የምንፈልገው ለምን ስርዓተ ቤተክርስቲያን ቀኖናው ዶግማው ተጣሰ የሚል ነው። አሁንም ቤተክርስቲያን ክፍት ናት። መንግስት ግን እንደ ማህበረሰብ የምናነሳው መንግስት እንደ መንግስት የመንግስትነትን ተግባር ቢወጣ ህጋዊነት ያላትን ቤተክርስቲያኑን ብቻ ቢሰማ ህጋዊነት የሌለውን የማንም ጽንፈኛ፣ በነገራችን ላይ አደጋው ለመንግስት ነው የሚሆነው። ይህ ነገር ሂዶ አደጋው ለመንግስት ነው የሚሆነው። ቤተክርስቲያን ዛሬ ብቻ ሳይሆን የተፈተነችው ድሮም ተፈተናለች እና አሁንም ይህን ፈተና ታልፈዋለች። ችግር የለም። ፓትርያርኳ እኮ ታንቆ ተገሎባታል እኮ ቤተክርስቲያን በደርግ ዘመን ፓትርያርኳ እኮ ገብተው ታንቀው ቤተክርስቲያን ጠፍታለች። አልጠፋችም እኮ ጳጳሷ እኮ ከአጥር ስር በመትረጌስ ስንት ሺህ በሚገል መሳሪያ እኮ አንድ ጳጳስ ተገሎባታል፣ አቡነ ጴጥሮስን የመሰለ ጳጳስ። ቤተክርስቲያን ግን ጠፍታለች? አልጠፋችም። የወዲት ጉዲት ነበረች። ከዚህ ተነስካ እስከ አክሱም ድረስ ሄዳ ቤተክርስቲያንን ለማጥፋት ቤተክርስቲያን አልጠፋችም። ግራኝ አህመድ ነበረ ሙሉ ቤተክርስቲያን አጠፋለሁ ብሎ የተነሳ፣ ቤተክርስቲያን ግን አልጠፋችም። እንዲሁም ከዛ በኋላ ስንሄድ እነሱ ሲኖዶስ ነበር እኮ ዘመነ ሲኖዶስ ጋር የነበረ ቤተክርስቲያን በኃይለኛው ተፈትናለች። ተፈትና ግን እስካሁን ድረስ አልጠፋችም። በደርግ መንግስትም እንደምንሰማው ታሪኩ ክርስትና እንኳን አታስነሱትም እስከሚባል ደርሳ ነበረ። ቤተክርስቲያን ግን አልጠፋችም። ችግሩ ዝሮ ዝሮ ለማን እየሆነ ነው የሚመጣው? ለቤተክርስቲያን ሳይሆን ለመንግስት እየሆነ ነው የሚመጣው። ችግሩ መንግስት ላይ ነው እና የሚሆነው ስርዓት አልበኝነት ሲነግስ ባይዘቡ ምን ላይ ነው የሚሆነው? ችግሩ መንግስት ላይ ነው። ማስተዳደር ያቅተሻል፣ መናገር ያቅተሻል። እኩልነት መንግስት ሰብካለሁ ቢል አይችልም። አንዱን የእንጀራ እናት አንዱን የእንጀራ ልጅ አንዱን ልጅ አድርጎ እንጀራ እናት የሚሄድ ከሆነ አስቸጋሪ ነው የሚሆነው። ስለዚህ መንግስትም እንደ መንግስት የራሱን ሀሳብ ይወጣላለሁኝ። መንግስት ነው እንደ መንግስት የሁሉም ነው፣ የሁሉም በቃ የሁሉም ላይ ነው። ሀገር አሁን የሁሉም ናት አይደለ? ሀገር የጴንጤው፣ የሙስሊሙ፣ የካቶሊኩ፣ የኦርቶዶክሱ፣ የሁሉም መንግስት ደግሞ ሀገር ነው። እንደ ሀገር ሀገርን የሚመራ ነው። ለገሌ ለገሌ ማለት የለበትም። እንደዛ ከሆነ አንድ ሰላና ሰው ማጠቃላይ የማላልፈው ነገር ካለ እንደውም በ2015 የኔ ምኞት ሃይማኖቶች ሲበጠበጡ ማየት ነው የሚል አንድ ፓስተር አይቻለሁ። እንደዛ አይነቶቹን ስርዓት አልበኞች ብጥብጥን የሚሰብኩ እንዲበጠበጥ የሚመኙ ብጥብጥን በእግዚአብሔር ስም የሚሰብኩ የተረገሙ ሰዎች እንትን ሳይሉ
بتكريسيان عند رئيس الناس بس تنش قوي ترومو بس بك بتنمي بحاسة ثانية تنميت على توس فرق كسائي ولا النهار من قسم النزيهن سرعة هذا بنيج يهونا نجارية سازة ليروتشون إنيان ودنيا لا تسمع كمان تعطف كل بكمان تعط يلك ليروتشون نزاهنة نجار بيعرف قراله ليلو لأن منهم لو كلهم ما استلال فهم ليك النسمة نوني سبلي النسمة بعدين ما زاتين مثلا تعلب عند الناس تين ما زلب زارينا يلتنا قر زارينا دهيم ما نوتي عليكم أرتوك أرتوك سنين ليلا يجلب أباطو تاجنا بتأم تنكروات ما قلت جاون عند متايو تركار موتن قارف روما أباطو تاجنا إني أنا كده ما تشونا سبعة النوم يجون كأباطو تاجنا قر مكة تريج بنا لالو عند ما قست أباكاشو تون ودهيم ما نوتي أتبو بق عليهلو إسكان درس أبا بمش أرشة يشيلان سنة بس أكل بسأونا ما تياس يميان سازن نجكر سنة جوار هولم نجكر تبت أصفار جوار تبت أصفار أنا دي تكرر شو هاي ما نوصل أشين البرج يجي يدم سرتش اللي بنت صوتنا عون يم تبت سعلو يدم سر نوار أونا تنو يدم سر سيبت سيوة يلا مال بيتا كريستيان دمو هاي ما نوص يسمعين يمريت يدم سرتش الناس النار على ما سبت سنة تاجر على نيام جن منجست كان يعجر كم تتعجلو بمنجست أكلت هجوت وتشين تعجلو لالو ولا تشينم باي ما نوصل تشين نسمع أجزاء برمو سنهاتون برتاتون عندي ستن صاروت النادر يمي متعو سومنا نويلة أبي سوم على جن كذاك المن كلهم سو ما هبراي ميديا لي كم يجوا بتجي أماري كبيتو عند أبسو تشين تنيتو أبسو تشين ما تلعب سو أمر الناس نسون دمي سليوت إن ده زمان قان بكرتوا بينورا كبيت هاتشون كتش ولا بس أروز للناشين اللي فينش لاله ما يملا سيل منا إنزين اللي لاله سبليه نعم يعني. بدي إن ده كونا موجز ياو قدم سلة بس وابنا ما تجلس ثانية سنة برا سلة ثانية قص لا ثانية قروف نجيك راحتونا نيدامو بس وابنا يرمي هسينا سوتان قبل نجيك راح لنا ده يوم نتارش من المرة بيعك ثانية قان ماموت آه كتنا ميالوتنا أونا بيوري يجا دارون بزالة لأي مونو تاتشون سكامو درس إن وادك عالمين بمونو فالو مالا سلازي إنيا عند هند من تاتشون مفلقو ودا عند من تاتشون مفلقو سفينتنا للم يسبكنا لنا نقر قندامو هينن تارتو منقس إن منقس موسر يالا بطن هلا في النت بيوش دمال كامنو نلالن إن دا عند آمان يوم دا عند ميمن أنتي سمعت كاتو تشاتشن يهين يمسلا كوي تشاتشن بإيطاليا أو تورستوارو بنبرة وقت المدير يعني سنة تشاسا كوتشيني مسونا برا بقول تشاتشن لمن يسمع لك كلامنا مم موجسون يلو أبرا ناتشو كوي تشاتش كنا سلام زامير كولا تشكر نكو أورتوركس تواهدو يسألو تناين السامر كمهابر بوند ماتشن ينينة تسفاست تواباريننت በስድስት ዓመት ያገልግሎት ግዚያት ውስጥ በርካታ ደሎችን አስመዝግበናል የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ አገልግሎታችን ጥንታውያን የተዘጓቢያተ ክርስቲያናትን ማነጽ ለክርስቲያን ወገኖቻችን የንስሐ አባትና ትምርትን ማድረስ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ህፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና
የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት የበረሃ ጉዞ የመንገድ መደርመስ ዝናብና ብርድ ሳይበግረን ገዳማትን ያነጽን የአብነት ተማሪዎችን እየደገፈን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን። በንቁ ኦርቶዶክስ ተዋህዶ የጸሎትና የንስሐ መርከብ ዋትስአፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በካናዳ፣ በአውሮፓ፣ በአውስትራሊያ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ የንስሐ ትምርቶችን በማቅረብ የንስሐ አባት በማገናኘት እንዲሁም የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን። ወደፊትም ከዚህ በበለጠ አገልግሎት እንተጋለን። በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል። የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን አዳዲስ ወቅታዊና ህይወትን የሚፈትሹ ስብከቶችን በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ ያዋቀ ኮሲፍ ገለታ በራን እንዳንገው ኦልፊኔፍ አንጎንኬ ኤሌሌ ሲፋርሳዳ ፈርዴ ፉለኬ ኤሌ አማ